ሰኔ 21 ቀን 2013 ዓመተ ምህረት በትግራይ ህዝብ ዘንድ የማይረሳ ታሪክ የተሰራባት ወርቃዊና ታሪካዊ ዕለት ነች። የትግራይ ሰራዊት በአፍሪካዊ ጀነራል ራሴ አሉላ አባ ነጋ በተሰየመው ዘመቻ በፋሽስቱ የአብይ ወታደር ላይ በወሰደው መብረቃዊ ምት ለጠላት ተስፋ ያስቆረጠ፣ የትግራይ ህዝብን ደግሞ ዳግም ያንሰራራበት፣ አይበገሬነቱን ያሳየበት፣ እንዲሁም የትግራይ ዋና ከተማ መቀለን ጨምሮ በርካታ የትግራይ ከተሞች ነጻ ያወጣበት ታላቅ ወር ነች። አምና በዚች ቀን ከ2.7 ሚሊዮን ህዝብ በላይ የመረጠው የትግራይ መንግስት ለትግራይ ህዝብ ለማንበርከክ የመጡ ፋሽስት የአብይ ቡድንና አምባገነኑ የኢሳያስ መንግስት ለመደምሰስ ባቀደው ለማይቀረው ድል ስትራቴጂ ተጠቅሞ ጠላትን በመደምሰስ ወደ መንበሩ ሲመለስ የነበረው ስሜት ምን ይመስል እንደነበር ከዝግጅት ክፍላችን ጋር ቆይታ ያደረጉት የመቀለ ከተማ ነዋሪዎች ስሜታቸው ያምና ልክ እንደዛሬ ነበር። ለየት ያለ ደስታ ነበረኝ። ምክንያቱ ሰራዊታችን እንደ ዱቄት በነዋል ጠፍተዋል። ለቃቅመን ነው የምናመጣው። ከእንግዲህ ወዲህ የትግራይ ሰራዊት ዋጋ ያለውን ብለው ትምክትም ሲመኩበት የነበር ነው እንባጫ። ግን እኔ ደግሞ እምነቴ ጭራሽ የድሮ የመሰረት ነው የማየው እና ጀግና ነው። የጀግንነቱ መሰረትም ምን ልበለው እኔ መጨረሽም አልችልም። በጣም ተደስተናል። በጣም በጣም በሚገርም ሁኔታ ነው የደረሰብን የነበረውን ግፍና በደል ተሸክመን መቼ ይነጋል በምንልበት ሰዓት በድንገት ሰኔ 21 ቀን በህዝቡ ዲሞክራሲ ተጠቅሞ የተመረጠውን መንግስታችንን በሚገባበት ጊዜ ስሜታችን መቆጣጠር አልቻልንም ነበረ። የሚገርምሽ ሁሉም ሰው ፊቱ ላይ የሚታየውን ደስታ ከመጠን በላይ ነበር። ዲስ ቀን ነው የሆነብን። እዛን በቃ ልዩ ኃይል ለማየት ራሱ በጣም የጓጓት እርጉዝ ነበርኩ። የዛን ሰዓት ሰባተኛ ወር ነበርኩ። የዛን ሰዓት በቃ እንዴ አላመንኩም ጭራሽ። እስከ ስድስት ሰዓት ስምንት ሰዓት አካባቢ ነበር የሰማ ነው። በቃ ለየት ያለ ቀን ነበር። በቃ መግለጫ የለኝም፣ ቃላት ያጥረኛል። አስተያየት ሰጪዎቹ አያይዘውም የጠላት ኃይል ለስምንት ወራት ያክል የትግራይ አካባቢዎችን ተቆጣጥሮ በነበረበት ወቅት በህዝቡ ላይ ሰብአዊነት በጎደለው መልኩ በርካታ ግፎችን ይፈጽሙ እንደነበር በመግለጽ ነገር ግን በጀግናው የትግራይ ሰራዊት በህዝቡ ላይ ግፍ ይፈጽሙ በነበሩት ኃይሎች ላይ የእጃቸው እንደሚሰጣቸው ሙሉ እምነት እንደነበራቸውም ይገልጻሉ። ሰላም የለም ከመሸ ወይም 11 ሰዓት ወይም 12 ሰዓት ከሆነ መግደል ብቻ በጥይት ነው። ህብረተሰቡ ደግሞ ከገጠር ወደ ከተማ ስትገባ፣ ከከተማ ወደ ገጠር ስትሄድ ደግሞ በፍርሃትና ወደ ሄድክበት ቦታ ከመኪና እያስወጡ ሰው እየገደሉ ስለነበሩ በየመንገዱ ትልቅ ሳይል ትንሽ ሳይል ህፃን ሳይል በመግደልና በመክበብ ከፍተኛ የሆነ ውድመት ደርሶብናል። በህዝቡ ላይ ከፍተኛ የሆነ እልቂትና ጭፍጨፋት ደርሶብናል። ያ በደል ምን ማለትም በምን ይለካል ማለት ነው። ህዝብ ትግራይ የቻለው በጣም አስገራሚ ነው፣ ቻይ ነው። እና በዚህ ህዝብ ደግሞ እኔ አድናቆት አሳድራለሁ። ጀግና ነው፣ ጀግንነቱ ወደር የለውም። እነዚህ የትግራይ ጠላቶች በጠመንጃ መጨረስ ያቃታቸውን የትግራይ ህዝብ በረሃብ እንዲያልቅ በከበባና በክልከላ ውስጥ እንዲገባ በማድረግ አሁንም የጄኖሳይድ ወንጀል እየፈጸሙበት ይገኛል። ሆኖም የትግራይ ህዝብና መንግስት አሁንም ለሰላም ያለው ፍላጎት እየገለጸ ይገኛል።